많은 분들은 물어보는 약간 그 케이스가 아는 케이스가 잘 모르겠어요. 아는 케이스가 잘 모르겠어요. 몇 살 되죠? 좀 파샤가 좀 더 그렇죠. 여기 계신 분들
እናንተ እስራኤላዊ ሕዝቅያስ እንዳያስታችሁ እግዚአብሔር ያድናል ብሏችሁ እግዚአብሔር ያድናል ብላችሁ አንገዛም ብላችሁ መጣ እንደገና ከተጨ እንደሰማ ቅንጭ ይመጣችሁ ደባሽ ይመጣል። ሕዝቅያስ ያለው ዳቢያ የለም እግዚአብሔር ያድናችኋል እንዳትሉ ካለ ይሄ ማለት ነው። ሕዝቅያስ አለ ለራሱ ለእግዚአብሔር ብሎ ሰናክሬም የጻፈው መቅደስ ውስጥ ሄደና ደብዳቤው ገለጠና ምናል የሰራዊት ጌታ እግዚአብሔር ሆይ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ሆይ ይሄን ደብዳቤ የጻፈው ለእኔ ለደካማ አይደለም አንተን የተገዳደረው ሰናክሬም ስለዚህ እግዚአብሔር ሆይ መልስ ስጥ አለ። ክብርና ምስጋና ለእግዚአብሔር ይድረሰው። ለዚህ ነው መከራው ይወደ